ምንድን ነው የሚያስጮሽ እንዴ? ምንድን ነው እንደዚህ የምትሆኝ? በቃ አሁን አንጨቃጨቀን። ይሄ ይኸውልህ ስማ፣ ችሎት ላይ ነው ያለው። ጎ ጎ በዚህ ጉዳይ ላይ እንደው የምታውቀው ነገር አለ እንዴ አንተ? ምንም ጋሽዬ፣ ይሄ ደግሞ ምን ምን ያወራል? በእናታችሁ ተለጅ ተቋ ተደፈርኩ ነው። አሁን ምንድን ነው የሚደረገው? ወይዘሮ ባፈና ቤት አይደለም እንዴ? ወይዘሮ ባፈና በገዛ ቤቴ የተጠረጠሩበትን ጉዳይ ያውቁታል? አቶ ሊበል እንዴት ነው? ጫማ ልታስታቅፈን ነው እንዴ አላማ? አዲያ ጫማው እኮ እግር ላይ ነው። ሀ ጓንት አድርገው የምን መደናበር? ሳምሬ ያው እንግዲህ ደፈራማ አይደል ትዬ ነገር ልንገርሽ፣ የኔ እና ያንቺ ጉዳይ በፍቺ ይጠናቀቃል።